ሰላም እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ስለ ዱባ ፍሬ ጭማቂ አሰራር ነው። ወደ አሰራሩ ከመሄዳችን በፊት ደግሞ ስለ በውስጡ ስለያዛቸው ንጥረ ነገሮች በጥቂቱ ዘረዝርላችኋለሁ። እንዲሁም ደግሞ በተጨማሪ ለጤናችን ምን ምን ጥቅሞች እንደሚሰጠን አብራራላችኋለሁ። ደግሞ እንግዲህ የዱባ ፍሬ የያዛቸው ንጥረ ነገሮች እስኪ ጥቂቶቹን ልንገራችሁ። አንደኛው ዚንክ ነው። ከሱ በተጨማሪ ደግሞ ፕሮቲንም አለው፣ ኮፐር፣ ማግኔዥየም፣ ፖታሺየም፣ ፎስፎረስ፣ አይረን፣ ቫይታሚን ኢ፣ ቫይታሚን ቢ እና ሌሎችም በርካታ ንጥረ ነገሮችን ይዞልናል። ይሄንን ያክል ንጥረ ነገሮችን ከነገርኳችሁ ደግሞ እስኪ ለጤናችን የሚሰጠንን ጥቅሞች ደግሞ በጥቂቱ ልንገራችሁ። ከዛ መካከል አንዱ ወንዶችን የሚያጋጥማቸውን የፕሮስቴት ግላንድ ወይም ደግሞ የወንዶች የሽንት ቧንቧ ላይጤንም ይከላከልልናል። ሌላው ደግሞ ዚንክ ስላለው ዚንክን በምንወስድ ጊዜ በሽታ የመከላከል አቅማችን ይጨምርልናል። አሁን ደግሞ ጊዜው እንደምታውቁት የኮሮና እንደመሆኑ መጠን የዱባ ፍሬን ብንጠቀም ጥሩ የሆነ የዚንክ መጠን በሰውነታችን ስለምናገኝ በሽታ የመከላከል አቅማችንን እንጨምራለን። ስለዚህ የዱባ ፍሬን በመውሰድ ኮሮና ቫይረስን መከላከል እንችላለን ማለት ነው። ይህንን ደግሞ አንዳንዶቹ ሳይንቲስቶች እያረጋገጡት ያሉት ነገር ስለሆነ ማለት ነው። ከዚህ በተጨማሪ ደግሞ የተለያዩ በሽታዎችንም ይከላከልልናል። ለምሳሌ የደም ግፊታችንንም ይቀንስልናል፣ የልባችንንም ጤንነት ይጠብቅልናል፣ የስኳር መጠናችንንም ያስተካክልልናል፣ የአጥንታችንን ጥንካሬ ይጠብቃል፣ ኮሌስትሮላችንንም ያስተካክልልናል፣ ክብደትንም ለመቀነስ ይረዳል፣ ለፀጉራችንም እድገት ይጠቅመናል፣ የጠራ ቆዳን እንዲኖረን ያደርጋል። ከዚህ በተጨማሪ ደግሞ ኢንዞሚኒያ ወይም ደግሞ የእንቅልፍ እጦት እንዳያጋጥመን ይረዳናል። ስለዚህ ማታ ማታ አንዳንድ ብርጭቆ የዱባ ፍሬ ጭማቂ ብንጠጣ ወይም ደግሞ ፍሬውን ብንበላ ጥሩና ሰላማዊ የሆነ እንቅልፍ ተኝተን እናድራለን። ስለዚህ የዱባ ፍሬን በመቆራረጥ ልናገኘው እንችላለን፣ ወይም ደግሞ በአካባቢያችን ባለ ሱፐር ማርኬት ፍሬውን በመግዛት ጭማቂውን ሰርተን መጠቀም እንችላለን። ስለዚህ ሁልጊዜ ዱባ ከቤታችን ባይጠፋ ጥሩ ነገር ነው ማለት ነው። አሁን ደግሞ ወደ አሰራሩ እንሄዳለን። አሁን የሚያስፈልጉን ግብዓቶች በዋናነት ዱባ ነው። ዱባውን እንቆራርጠውና ፍሬውን እንለያለን። ፍሬውን ካወጣነው በኋላ ፍሬው ይደርቃል። ከደረቀ በኋላ ደግሞ ይቆላል። የተቆላውን ደግሞ እናደርጋለን። ከአንድ ቀን በፊት ወይም ከ24 ሰዓት በፊት በውሃ ላይ ንክረነው እናድራለን። ምክንያቱም መራስ አለበት ሲፈጭ እንዲደርቅልን ማለት ነው። በሁለተኛነት ደግሞ የሚያስፈልገን ግብዓት ማር ነው። ማር የማይፈልግ ሰው ስኳር መጠቀም ይችላል። እሱ እንደየሰው ፍላጎት ይወሰናል። ሶስተኛው ሎሚ ነው። ሁለት ሎሚዎች ያስፈልጉናል። ስለዚህ አሁን ምንድን ነው የምናደርገው? ይህንን ውሃ ነክሬ ያደርኩትን የዱባ ፍሬ በደንብ አድርጌ አጥበዋለሁ። ምክንያቱም ቀላ ያለው ከለሩ መልቀቅ አለበት። እሱን ካጠብኩኝ በኋላ ሎሚን አዘጋጃለሁ። ሎሚው ከነ ልጣጩ ነው። እሱን አሳያችኋለሁ። የታጠበው የዱባ ፍሬያችን ይህንን ይመስላል። ከቅድሙ ጋር ማነጻጸር ይቻላል። የቅድሙ ትንሽ ውሃው ቀላ ያለ ነው። አሁን ግን የታጠበው ንጹህ ውሃ ነው። እሱን በዚህ መልኩ እናጥባለን። ሎሚያችንንም በዚህ መልኩ እንከትፋለን። አድቅቄ ከትፌዋለሁ። ከነ ልጣጩ ቢሆን ጥሩ ነው፣ ምክንያቱም ልጣጩም ላይ ብዙ ጥቅሞች ስላሉት ከነ ልጣጩ ቢከተፍ መልካም ነው። ስለዚህ አሁን ወደ መፍጨት ነው የምንሄደው። ማራችንን እንጨምራለን። አንድ ላይ ለማቅለል እንዲያመችን ማሩን አንድ ላይ የምንጨምረው ጥሩ ነው። ሎሚያችንንም እንጨምራለን።
የዱባ ፍሬ ጭማቂያችን ይሄንን ይመስላል። አሁን ደግሞ ወደ ማጥለሉ ነው እየሄድን ያለ ነው። በዚህ መልኩ እናጠለዋለን። በጣም ቆንጆ ነው፣ ትወዱታላችሁ። ሌላ ደግሞ መጀመሪያ ላይ ለጤና ስላለው ጥቅም ስዘረዝር አንድ በራሴ ላይ ያረጋገጥኩትን ነገር አልገለጽኩላችሁም። ለአጥቢ እናቶች በጣም ጥሩ በጣም እኔ ለምሳሌ አሁን የአምስት ወር ህፃን ልጅ አለች። የአምስት ወር የመቆለቁ እና አጠባለቱት የተለያዩ ፈሳሾችን ስጠጣ ይህንን የምጠጣውን ያክል አይደለም ጡቴ ላይ ያለውን የወተት ልዩነት ያየሁበት። ስለዚህ እናቶች እባካችሁ ይህንን ጠጡ። ለጡታችሁም ጥሩ ነው፣ ለጤናም ጥሩ ነው። ሞክሩት ብያለሁ። ይህ በራሴ ላይ ያረጋገጥኩት ነው። ለመቅዳት እንዲያመችን እዚህ ላይ እንገለብጠዋለን። ማጥለያዋ ጠበብ ስላለች ነው በዚህ ያጠለኩት። ቅድም የዱባ ፍሬ ጭማቂያችን ይህንን ይመስላል። አሁን ወደ መቅመሱ ነው የምንሄደው። በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ በእርግጠኝነት። በተለይ ለአጥቢ እናቶች እመክራለሁ። በራሴ ላይ ስላየሁት ነው። በጣም ጥሩ ውጤት አለው። እንዲሁም ለወንዶች፣ ለልጆች፣ ለሁሉም ሰው ጠቃሚ ነገር ስለሆነ ሁላችሁም ሰርታችሁ ሞክሩት። የዛሬውን ቪዲዮን በዚህ ጨርሻለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሰላም ያገናኛል።